Welcome everybody to Yimaru. እንዴት አላችሁ? ዛሬ በጣም አሪፍ ቪዲዮ አዘጋጅተንላችኋል። ይሄው እንግዳ አለ፣ አዲስ እንግዳ አለ። ይሄ እንግዳ ደግሞ ሰርፕራይዝ አዘጋጅቶላችኋል ማለት ነው። ወደ ሰርፕራይዙ ከመግባታችን በፊት ግን ለመጀመሪያ ጊዜ የመጣችሁ ሁሉ ይሄንን ቪዲዮ የኛን ቻናል ሰብስክራይብ ማድረግ እንዳትረሱ። ቪዲዮውን ደግሞ ላይክ አድርጉት። ሌላ ጊዜ የምናወጣቸው ቪዲዮዎች እንዳያመልጧችሁ ማለት ነው። ኮሜንት ላይ ደግሞ ሰርፕራይዙን ካያችሁት በኋላ ለሰርፕራይዙ የምትሰጡትን ምላሽ ኮሜንት ላይ እንድታሳውቁን እንጠብቃለን። Let's get into the video. All right, so everybody, we have a guest for you today. Welcome to our channel. So can you please introduce yourself? Tell us a little bit about you. እሺ ግን በተለይ በአማርኛ ማውራት እችላለሁ ከፈለግሽ? በአማርኛ ማውራት እችላለሁ። በአማርኛ ንገራቸው። እሺ እንዴት ናችሁ? ሰላም ናችሁ? እኔ ይችላሉ እባላለሁ። ባለፈው አመት መጣሁ ከአዲሱ አመት በፊት። ስለዚህ ዛሬ የአንድ አመት ልደት ለአንድ አመት እዚህ ቆየሁ በአዲስ አበባ እና ወደዚህ ሲመጣ አማርኛ አትችልም ነበር? አዎ ግን አማርኛ መማር ጀመርኩ። ስለዚህ አሁን እንደዚህ ነው። በአንድ አመት ውስጥ ነው እንደዚህ የቻልከው? በአንድ አመት። ዋው በጣም ነው የሚገርመው። በጣም ስለዚህ እንዴት እንደለመድክ ትነግረናለህ ማለት ነው። እሺ አማርኛ እንደተማርክ። ናይስ። በነገራችን ላይ ሁላችሁም ትምህርት ቤት ከፍተናል። ይማሩ አካዳሚ ተከፍቷል። እስካሁን ድረስ በግል መተን መማር እንፈልጋለን ስትሉን ለነበራችሁ ሁሉ በ22 ጎላጉል ህንጻ ፊት ለፊት ታውን ስኩዌር ሞል ላይ ትምህርት ቤት ከፍተናል። ክላስ ደግሞ ትምህርት የሚጀምረው መስከረም 3 ሰኞ ዕለት ማለት ነው። ክላስ ስለሚጀምር በዚች ከዛሬና መስከረም 3 መሃል ባሉት ቀናት ደውላችሁ እየመጣችሁ መመዝገብ ትችላላችሁ። አብረን ትምህርት እንጀምራለን። እንደ አይዛክ እንግሊዘኛ ታቀላጥፋላችሁ ማለት ነው። እሺ አይዛክ ከአመት በፊት ነው ኢትዮጵያ የመጣሁታል። ዋው ለምን መጣ? እንዴት መጣ? ቻልክ? እሺ ግን በነገራችን ላይ ብዙ ማውራት አልችልም ስላይ ስለሆንኩ። ሲያየ ጋር ስላር አይደለም የኔ ቀልድ ነው። ብዙ ሰዎች እኔን ሲያዩን አንተ ለምን እዚህ መጣ? ስላይነክ ሲያየነክ ይላል። አይ ለኤንጂኦ መጣው ከወጣቶች ጋር ከልጆች ጋር ነው የምሰራው። እና እዚህ አዲስ አበባ አይደለም ወደ ድሬዳዋ ነው። እዛ ሄደ ነው ልጆች ጋር የምትሰራው? ስለዚህ እሺ እና ታዲያ እንዴት አገኘው? ኢትዮጵያ እንዴት ነው? አዲስ አበባ እንዴት ናት? ሄድበታለሁ ይሄ ድሬዳዋ ያልከው እንዴት? አይ ኢትዮጵያ በጣም ቆንጆ ሀገር ናት። ሰዎች በጣም ደግ ናቸው። በጣም እወዳቸዋለሁ። አይሩ በጣም ምርጥ አይሩ ነው። ተስማማ? በጣም ይመስላል። ከአሜሪካ መጣው ከቴክሳስ እና ቴክሳስ ሂውስተን የሚባል ከተማ በጣም ብዙ ሙቀት አለው። ስለዚህ አዲስ አበባ አይሩ በጣም ይሻለኛል። በጣም ይመቸኛል። እና ወደ ድሬዳዋ ትንሽ ደረቅ ነው እዛ ግን ከተማው ተራራ ላይ ስለሆነ እንደገና እዛ ቀዝቀዝ ይላል። ተዋት ቀዝቀዝ አለ። ቀዝቃዛ ያለ ቀዝቃዛ ነው ጧት። ናይስ። ምግቡስ ታዲያ ምግብ ይስማማል? ኢትዮጵያ በጣም ጥብስ በጣም የሚወደው ምግብ ነው እና በተለይ ጥሬ ስጋ እበላለሁ፣ ጥሬ ክትፎ እበላለሁ። በጣም ቆንጆ። አንዳንድ ጊዜ የሆድ ችግር አለኝ። የሆድ ችግር ይዞኛል ግን ከጥሬ ስጋ አይደለም። ምናልባት ከአትክልት ምናምን ሌላ ነገር ወይም ዘይት ከበዛበት አሞኛል ግን ከጥሬ ስጋ ምንም ችግር የለም። ሀበሻ ሆነሃል ማለት ነው። በየቀኑ እንጀራ እበላለሁ ምናምን ነገር። ስለዚህ ራስህ ትሰራለህ? አልችልም። አንድ ጊዜ ሞክሬ አውቃለሁ ግን አልቻልኩም።
እንዴ አማርኛ ግን በጣም ቆንጆ ነው እሺ አመሰግናለሁ እና እንዴት ተማርክ እንዴት አሁን በአንድ አመት ውስጥ በደንብ ቻልክ አዎ አማርኛ በተለይ በጣም ከባድ ቋንቋ ነው በጣም ግን ዋናው ነገር ፍላጎት አለኝ ከሰው ጋር ማውራት በጣም እወዳለሁ ደግሞ ይሄ የኔ ሀገር አይደለም ስለዚህ በእንግሊዝኛ አላወራም በእናንተ ቋንቋ ማውራት እፈልጋለሁ ስለዚህ በዛ ምክንያት በየቀኑ በደንብ አጥናለሁ በደንብ መማር እፈልጋለሁ ትለማመዳለህ አዎ በጣም ደስ ይላል ሌላ ቋንቋ ከአማርኛ ውጪ የተማርከው ቋንቋ አለ ብዙ ቋንቋዎች ተማርኩ ግን ብዙ ማውራት አልችልም የኔ ዲግሪ በዩኒቨርሲቲ ሂብሩ ግሪክ እና ላቲን አጥናው ግን የመጽሐፍ ቅዱስ ቋንቋዎች ስለሆኑ ምንድነው የድሮውን ያጠናኸው አዎ dead languages ናቸው dead የሞቱ ቋንቋዎች ናቸው ስለዚህ ማንበብ እችላለሁ መተርጎም እችላለሁ ግን ማውራት አልችልም ግን የስፓኒሽ ቋንቋ እችላለሁ እና አሁን አፋን ኦሮሞ እየተማርኩ ነው አፋን ኦሮሞ እስቲ ትንሽ ነገር ቶሌ ከም ጅርቱ ነቃዳ እኔ የሳቅ ጀጠማ ምናምን በቃ እሺ ያው የዚህ ቻናል ተመልካቾች የኛ ተመልካቾች እንግሊዘኛ ተማሪዎች ናቸው እንግሊዘኛ መማር ስለሚፈልጉ ነው አንዳንዶች አሉ እና አማርኛ ለመማር ነው የእናንተን ቻናል ምናየው የሚሉን ሰዎች አሉ ግን most of them are watching because they want to learn English okay so since you've learned many languages ብዙ ቋንቋዎች ስለተማርክ ቋንቋ ለመማር የሚጠቅሙ ምክሮች ብትሰጣቸው if you give them advice or tips on how to learn languages so I think the first thing the most important thing is to find a teacher who cares you need to find a teacher who inspires you and who excites you to learn በአማርኛ አላውቅም በአማርኛ እና አንተን ለማስተማር ፍላጎት ያለውና የሚያነቃቃ አስተማሪ እንደዛ በጣም አስፈላጊ ነው ከዛ በኋላ you yourself need to have the desire ፍላጎት በጣም ያስፈልጋል ፍላጎት ከሌለ if you don't have the desire to learn you might as well quit now because in the beginning በመጀመሪያ አዲስ ቋንቋ ለመማር ለማጥናት ቀላል ነው it's easy in the beginning to learn a new language but when the grammar comes and the listening comes suddenly በድንገት በጣም ከባድ ይሆናል and so you need to think of what is your why what is the reason that you're learning this language is it to engage with people in a new culture በአዲስ ሀገር ከህዝቦች ጋር ለማውራት ወይም is it to impress some girl or to impress some guy what was your reason እዚህ ስለመጣ ከአንቺ ጋር ከናንተ ጋር ማውራት ነበር not to impress any girl እሱ ደግሞ of course but at least one day እንደገና አማርኛ በጣም ከባድ ቋንቋ ነው Amharic is such a difficult language many times I got so frustrated I got so stressed and if it was just to impress a girl I would have said forget it I'll find another girl but it was the fact that I live here and the fact that I want to engage and I want to speak that kept me going and helped me to push through the hard parts so የምትማርበትን ምክንያት በደንብ ካወቅ ከባድ ጊዜዎች ሲመጡ መሻገር ትችላለህ or ገፍተህ ማለት ትችላለህ እንደዛ ነው ምክንያታችሁ የምትማሩበትን ምክንያት በደንብ ማወቅ አለባችሁ that's the third advice you give ሶስተኛ ሌላስ እሺ ሌላስ ምን አለ so the fourth thing I'm going to stop counting by now because they're just going to keep adding ግን የሚቀጥለው ነገር every day you need to study
every day you need to put into work. Put in the work. This isn't something that you can listen to YouTube while you're sleeping and absorb it. እንደገና ቋንቋ ለመማር በጣም ከባድ ነው ግን there is a reward at the end. reward አለ ስጦታ አለ ምናልባት ሽልማት አለ እሺ እሱ and so for me what that meant was በየቀኑ ለሁለት የኔ ክላስ ሁለት ሰዓት ነበረ ከዛ በኋላ ፍላሽ ካርዶች አጥናው ከሰዎች ጋር አወራው በተለይ ምን ሰራው I found Jebna Buna bit in the area where I live around me. You know, of course, this is Ethiopia. You can find coffee anywhere. ስለዚህ የሆነ Jebna Buna bit አገኘው እና ደንበኛ ሆንኩ. I became a customer there. every day ከምሳ ሰዓት በኋላ after lunch I went there. እና በመጀመሪያ እንደገና ብዙ ማውራት አልቻልኩም ግን ሁሉ ጊዜ I listened and I just listened and you know salamta ሰጣቸዋለሁ ግን ከዛ በኋላ I began to be more confident in speaking and I think that's the important thing sometimes in the beginning we have a lot in our head but we need to learn how to express it and that means building confidence ስለዚህ እንደገና እንደ አባባል ቀስ በቀስ እንቁላል በእግር ይሄዳል slowly by slowly yes slowly I grew legs and I walked again I built my confidence confidence በራስ መተማመንህን የገነባኸው ቀስ በቀስ ሄደ መጀመሪያ ማውራት አትችልም ነበር ግን እያዳመጥ ከዛ ሰላምታ ደሞ ጀመር ቀስ በቀስ እንደዛ ነበረ so እዚህ ውስጥ የነበረውን ነገር ያወጣኸው ወዲያው ሳይሆን ቀስ በቀስ እየገነባህ ግን እንደገና በየቀኑ መሄድ አለባችሁ በየቀኑ ፍላሽ ካርዶቹን ማጥናት ማንበብ አለባችሁ no cheat days አታሉ ማታለል አይቻልም በየቀኑ መስራት nice that's so cool ከዛ በኋላ ግን ማረፍ በጣም አስፈላጊ ነው ማረፍ you have to rest you set a time maybe 1 month or 2 months at the end of that you have to give your mind a break otherwise you'll become so overwhelmed እንደገና አዲስ ቋንቋ ለመማር በጣም ከባድ ነው በጣም ከባድ ስለሆነ አንዳንድ ጊዜ it's like working out your muscles your brain is a muscle አይደለ so when you work your muscles you do the biceps you do the legs ምናምን ግን you have rest days you don't have cheat days but you have rest days there's a difference and so you have to give yourself time to rest ማረፍ በጣም አስፈላጊ ነው so 2 ወር 3 ወር በተከታታይ በደም ካጣናችሁ በኋላ ደግሞ ዝግ ባለ ፍጥነት ቀስ ባለ ደግሞ ረጋ ብለ ማረፍ አለ እንደ ዩኒቨርሲቲ ነው term አለ ከዛ በኋላ winter break summer break christmas break ምናምን እንደ ሀገሩ ነው በጣም ጥሩ ምክር ነው ይሄኛው በተለይ ደስ ይላል so አሁን መጽሐፍ አሁን ቋንቋ ስትማር መጽሐፍ አለ ማዳመጥ አለ መናገር አለ አይደል ሁሉም የተለያየ አይነት ልምምድ ነው ያለው ወይስ አሁን ለምሳሌ ጀበና ቡና ቤት ቁጭ ብለህ ስታዳምጥ መጽሐፍ አትለምድም አይደል እዛ አይደል so መጽሐፍና ማንበብ ለመልመድ አሁን ምን አደረክ ይሄ እንደ ሰውዬ ነው መሰለኝ እንደ ተማሪ ነው ይለያያል አንዳንዱ ተማሪ ሌላ የሆነ learning style አለው የምንማርበት መንገድ ይለያያል ግን በመጀመሪያ በጣም የሚያስፈልጊ ነገር ነው ቋንቋ ለመስማት ለማዳመጥ አስፈላጊ ነው እንደ ህፃኖች ነን babies until they're 10 months old they don't speak they're only listening right and so as adults we want to jump into it immediately but we need to take the time to listen ሁሉም ነገር ለመስማት ጊዜ ይወስደናል አይደለ so ብዙዎቻችን ምንቸኩለው ቶሎ መናገር እንፈልጋለን
ግን እንደ ህፃናት መጀመሪያ ላይ እያዳመጡ ብቻ ነው ከዛ በኋላ ላይ ነው መናገር እንደ ህፃናት እንደ እንቁላል እስበቀስ አይደለ ስለዚህ ለኔ እንዴት ነበረ በአንደኛ ወር ምናልባት በሁለተኛ ወር አማርኛ የሰማው ነበር ብቻ መስማት ብቻ ነበረ like የኔ አስተማሪ ብዙ ስዕሎች ነበራት እና she would say what it was and I just pointed and I learned to listen ከዛ በኋላ መናገር ጀመርን እና before I came I wanted to learn the fidos so that at least when I came I could read the signs ግን ፊደል ለመማር በጣም ቀላል ነው ፊደል መማር ቀላል ነው ማንበብ ትንሽ ጊዜ ይወስዳል ግን እንደገና in everything else you just have to practice every day children from kindergarten from KG from first grade they can't read a novel right so they read children's books so እኔም አሁን የልጆች መጽሐፎች ያነበብኩ ነው እንደዛ እና መጽሐፍ ቅዱስ ማንበብ እችላለሁ ግን ቀስ በቀስ yeah that's really cool so ማንበብ ለመልመድም እንደዛው ደረጃ አለው ማለት ነው አይደል ደረጃ አለው በመጀመሪያ ብዙ ስዕሎች እና ትንሽ ቃላት ከዛ በኋላ ስዕሎች ይሄዳሉ እና ቃላት ብቻ ስላዩ በጣም ደስ የሚሉ ብዙ ጠቃሚ ምክሮች ሰጥተናል ዛሬ እውነት so እንግዲህ ያው ካለው ከሰጠን ምክሮች በሙሉ ሁላችሁም እንግዲህ እየሰማችሁ እኔ አሁን የትኛውን ነው መጀመሪያ ያለብኝ or ደግሞ ምንድነው ያጠፋው ያለው ማስተካከል ያለብኝ የምትሉት ካለ እናንተ ኮሜንት ላይ ንገሩን እስቲ ወይ እኔ እኮ እስከ ዛሬ ድረስ እንደዚህ አላሰብኩም ነበር አሁን ለምሳሌ ለመለማመድ ብለህ ጀበና ቡና ቤት በየቀኑ ሄደህ የሆነ ያህል ሰዓት የምትቀመጥ ደስ የሚል መለማመጃ መንገድ ነው አይደል ጥናትም ታጠናለህ ቤት አይደል ግን ከጥናት ውጪ በሌላ መንገድም ደግሞ ለመማር መጠቀምም እሱም በጣም ትልቅ እንትን ነው አሁን ለምሳሌ የምትወዱት እናንተ ወይ ፊልም ከሆነ አይደል ወይ ሙዚቃ ከሆነ በአጋጣሚ መስማት ብቻ ሳይሆን ዛሬ ይሄን ያህል ሰዓት ቁጭ ብዬ እንግሊዘኛ ለመልመድ የእንግሊዘኛ ፊልም ያለው ምናምን ብለው ሰዓት ቢሰጡ ይጠቅማል አይደል እንደዛ ነው እና ለምሳሌ በተለይ የአማርኛ መዝሙር ዘፈን ምናምን መስማት ፈለኩ ግን አንዳንድ ጊዜ እነሱ ቶሎ ቶሎ ያወራሉ እና ይዘምራሉ so I can't always understand ግን with my teacher ከአስተማሪዬ ጋር we took one song and ዘፈን እና we translated it አሁን ደግሞ ስሰማ ሁሉም ነገር ይገባኛል because first we looked at it and we took it apart and now I can understand it so now you understand the whole song most of it yeah wow this is በጣም yeah ምን ዘፈን ነበር እዮብ መኮንን oh yeah ነበረ I forgot the name come on can you sing it no when we get copyrighted for yeah like onjo እሱ you were singing it ቅድም ደብዘዘሽ አይደለም ደብዘዘሽ ስናክሻቸው or something እንደዛ ደብዘዘሽ እነሱ ናፈዘሻቸው what was it ረሳ yeah it's a nice he's a really nice artist of course በጣም wow so this was such a good በጣም time በጣም ብዙ ምክር ነው የሰጠህ እናንተም እሱ ከሰጠን ምክሮች ብዙ የምትጠቀሙባቸው በቃ የቋንቋ የመማር ሂደታችሁን የሚቀይሩ ነገሮች እንዳገኛችሁ እርግጠኛ ነን ትምህርት ቤት ደግሞ ስትመጡ አብረን እንለማመዳለን ማለት ነው እና አደራ ይሄን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ ኮሜንት ላይ ደግሞ የተጠቀማችሁትን ነገር አሳውቁን እኛም ከእናንተ ጋር መገናኘት ስለምንፈልግ የትምህርት ቤት
መስከረም 3 ክላስ ስለምንጀምር የምዝገባ ሰዓት እንዳያመልጣችሁ በስልክ እየደወላችሁ አቅጣጫውንም እንነግራችኋለን እንመራችኋለን እኛን ማግኘት ትችላላችሁ ማለት ነው thank you so much አብራችሁን ስለነበራችሁ እኔ አብራችሁ የነበርኩት በጸጋ ነኝ አይዛክ thank you so much አብረህን ስለነበርክ እናመሰግናለን ደስታዬ ነበረ በስቲ መጨረሻ ቻው በላቸውና እንጨርስ እሺ ቻው